حياتوس يلا شيء بجيتا بيسوس كريستوس سلام لنانتا يون ود ادم هجوشي ود موشي نهدوشي سلام لنانتا يون اني مبراتو تشاغر بلال باوسترالي ميلبرنوس نورالو يونجيل اجل كايني زاري لنانتا ملك تالي نعكسها هير اجيكي ود داشوال كريستوس يسوس ودزي مدر سيمتا سلاهي وتاشين يزال لمن منجس اند نورس زي هير لجون لا كارلن برك بكريستوس يسوس لميامن هولو هي وتالاشو بكريستوس يسوس يالو هولو كنني لباتشو بكريستوس يسوس لم يمنو هلو اغزيابيريا زغاجون تالا كبر انقراجو هلو نا زلال ماوي نتن زاري يتا سالفال بميل ملكتنو يمنا قرونا زلال ماوي نتن ويمدقمو يزلال من نورو لمنور بيتا سالفال هلت مسعف كبساجن هلت منقدو چندالو يناقرنا عندي موتنا يهيوت منقد عندي زلال امتفاتنا عندي دقمو يزلال امهيوت منقد اندال اندقنا عندي دقمو دس مياسين منقسة سمايت ميبال عالم اندالنا هلت دقمو بات اماس تشقارينا اسچناكي بات اماس لكاشنا لزلال امتساز اتيال لبت اندقنا موتنا فرهات لزلال عالم انو سيت عنا ناركوسا منافستو هلوبت جعل ما مدر ويميسات بهار ميبال سيول ميبال عالة انا هلت ناقرنو جيتا يسوس كريسوس نو ني كراسي على متاوتم مسأحفو ناقرال ونجيل يوان نسلوك اس ونجيل اندزي بلو ناقرال مرافة اسراز سدست قطر خاسراز اجمرو ايهنا نبونا زاري يالي ينا كافلا چوالو ملكتين عدام تنين اندزي لال كاي لبسنا كاچني تلبا اقري لبسا عند سو بالت اقاسو نبرا بزي مدرلاي بالت اقاسو نبرا حاب تامسو بالت اقاسو نو ميلو مسأحف كدوس እለት እለት እየተመቸው በደስታ ይኖር ነበር ማን ይሄ ባለጠጋሰው አላዛር የሚባል አንድ ደሃ ግን በቁስሉ ተወርሶ በደጅ ተኝቶ ነበር ይሄ ሀብታም ይኖራል ግን ደሞ ሌላ ደሞ ደሃ ደሞ ያለቅሳል ማለት ክርስቶስን ቢያምንም እግዚአብሔርንም ቢያምንም ግን የሚኖረው ኑሮ የምድር ላይ ስቃይ እንደነበረው ይናገራል ጻፍ ሲናገርና በቁስል እንደተመታ ይናገራል ግን ይራራለት ሰው የለም ሀብታሙ እንኳን አራራለትም የራሱን ኑሮ ወይም ደግሞ የራሱን ህይወት እየመራ ነው ያለውና ሁለቱን ነገር ነው የሚያሳየን መጽሐፍ ቅዱሳችን ሲናገር ይሄ ደግሞ መለኮት ነው የሚናገረን ማን ነው የሚናገረው ጌታ ኢየሱስ ነው የሚናገረው በወንጌሉ እንደዚህ ይላል በደስታ ይኖር ነበር ሀብታሙ አላዛር የሚባል አንድ ሰው ደግሞ ደሃ ሆኖ በቁስል ተወርሶ በደጅ ተኝቶ ነበር ይሄ ባለጠጋ ይላል ይሄ ባለጠጋ ማአድ ከመወድቀው ወይም ደግሞ ይሄ ደሃ ከባለጠጋው ማአድ የሚወድቀው ፍርፋሪ ሊጠግብ የማይ ነበር በቃ እሱ የሚበላውን ሁሉ ለመብላት እሱ የወደቀው ላይም ደግሞ ለመብላት የማይ ነበር በምድር ላይ እንደዚህ አይነት በጣም የተጎዳ ህይወት እንደነበረው ይናገር ነበር ውሾች ደግሞ እየመጡ ደግሞ መተው እንኳን ቁስሎቹን ይልሱበት ነበር ይሄ ደሃው ሞተ ይላል ግን ሞት ማልቀረላቸው ሁለቱም ደሃው ሞተ ባለጠጋው ሞተ ስለዚህ ወዴት ነው አጣጫቸው የሚሄዱት እነዚህ ሁለት ሰዎችን መለከታለን እና ምንድነው የሚለው መጨረሻ ደሃው ሞተ መላእክቱም ወደ አብርሃም ቅፍ ወሰዱት ይላል ባለጠጋው ደግሞ ሞተ ይላል ተቀበረም ይላል በሲኦል በስቃይ ሳለ አሻቅቦ አብርሃም በሩቃይ ይላል እና ሁለቱም እንግዲህ እንደሞቱ ይናገራል መጽሐፍ እዚህ ምድር ላይ መቼም ሰው ኑሮ ምን ይሆናል ይሞታል ምክንያቱም ለመሞት ነው መጨረሻ ምክንያቱም በአዳም ምክንያት ነው ሞት የመጣብን ለምንድነው አዳም ሲፈጠር እግዚአብሔር እንዲያመልክና እንዲያገለግለው ነበር ኤደን ገነት የተባለውን የሰጠው እና ከሱም ከወጣሽ ካጥንቱ ከሄዋን አብረው እንዲኖሩ ደስ ብሏቸው እንዲኖሩ ነበር ይሄን ሁሉ ፕላኔት እግዚአብሔር የፈጠረ ምድርን ፈጠረ ሰማያትን ፈጠረ ምድርን ፈጠረ እነዚህ ጋላክሲዎች ያዙት ሁሉ በቢሊየን የሚቆጠሩ ኳክብቶች አሉ ከምድር የሚበልጡ እነዚህ ሁሉ መኖሪያ እንድንሆን ነበር በመኖሪያ ለዘላለም እንድንኖርበት ነበር እግዚአብሔር ደስ ብሎ እንድንኖርበት ካንዱ ፕላኔት ይሄደን ወደ አንዱ ፕላኔት ደስ ብሎን ኢንጆይ እንድናረግ ነበር እግዚአብሔር ፈቃድ ነገር ግን አልሆነ በአዳም ምክንያት በደል መጣ ስለዚህ አትብሉ የተባሉትን ያቺን በበለው ግዜ በከዛ በኋላ ከእግዚአብሔር ተለዩ ኃጢያትን ሰሩ ስለዚህ ኃጢያት ስለሰሩ ወዲያው ሞቱ በመንፈስ ነው ሞቱት እንጂ በስጋ አልሞቱም ግን ቆዩት እኮ 700 ዓመት እንደዚህ ቆይተዋል መጽሐፍ ሲናገር እንደዛ ይላል ስለዚህ እነዚህ ሰዎች ከእግዚአብሔር ተለዩ ማለት ነው በኃጢያት ምክንያት ስለዚህ ሲለያቸው እግዚአብሔር አምላክ ሞት አሁን ከዛ ግዜ ጀምሮ ፍርሃት የሚባል ድንጋጤ የሚባል ኃጢያት የሚባል ወደቀና ከዛ በኋላ መጣና ሰው ከምድር ላይ ወደቀና በዚህ ምክንያት ዛሬ ኃጢያት በምድር ላይ በጣም እጅግ በስቷል የሰው ልጆች ኃጢያት ብቻ መስራት ብቻ አይደለም ኃጢያትም ደግሞ ይሆኑበታል ማለት ይችላል ስለዚህ የሰው ኃጢያት ሲበዛ የሰው ኃጢያት ደግሞ ወደ ላይ ሲጨምር እግዚአብሔር ይፈርዳል
በከተሞች ላይ በአገሮች ላይ በግለሰቦች ላይ ይፈርዳል። እግዚአብሔር ጻድቅ ስለሆነ ፈራጅ ስለሆነ እግዚአብሔር ጻድቅ አምላክ ነው ስንል እግዚአብሔር መልካምን ያደርጋል ደግሞም ክፉ ለሚያደርጉ ደግሞ ፍርድን ይሰጣል ይቀጣል ማለት ነው። ስለዚህ እነዚህ ሰዎች ሁለቱ ሞቱ ነው የሚለው። ስለዚህ ሞት የመጣው እንግዲህ ከዛ ነው ለማለት ፈልጌ ነው። ስለዚህ ምን አደረገ ያነ ትልቅ ወይም ባለጠጋ የነበረ በመድር ላይ አብርሃምን ከሩቅ አየ ይላል በገነት ያለውን ሰው። እና አብርሃም ደግሞ እግዚአብሔር ወዳጅ ነው በገነት የሚኖር ነው። አብርሃም፣ ይስሐቅ፣ ያዕቆብ አባቶች ይባላሉ። እነዚህ እግዚአብሔርን የሚያመልኩ የነበሩ እነሱ ባሉበት ነው አሁንም ሰው በክርስቶስ ኢየሱስ የሚያምን ሁሉ ወደ ገነት የሚሄደው። ስለዚህ ይሄ ሰው አልዓዛር እነሆ በቅፉ ባየ ጊዜ እርሱም እየጮኸ እንደዚህ ያለው አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴ እንዲያብርድልኝ አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበል ካስብ፣ አልዓዛር ደግሞ እንዲሁ ክፉ፣ አሁን ደግሞ እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህም ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ፣ በእኛና በእናንተ መካከል ታላቅ ገደል ተደርገዋል፣ ስለዚህ መምጣት አይችልም አለው። ስለዚህ ምን አለው? እነሆ ታዲያ እሱ ባይመጣ ታዲያ እነሆ በአባቴ ቤት አምስት ወንድሞች አሉኝ ነው የሚለው። እንግዲያስ አባቴ ሆይ እባክህን ወደ አባቴ ቤት ሰደድልኝ፣ እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው፣ ክርስቶስ ኢየሱስ አምነው መጽሐፍን እንዲያምኑና ተቀብለው ንስሐ ወደዚህ እኔ ወዳለሁበት እንዳይመጡ እባክህን እነሆ አንድ ጊዜ እባክህ ቻንስ ስጠኝ አለው። እና አብርሃምም እንደዚህ አለው፣ ሙሴና ነቢያት አሏቸው። ምን ማለት ነው? የነቢያትና የሙሴ ቃል አለ። እነሱን ሰምተው እግዚአብሔርን ይፍሩ፣ ኃጢአት ንስሐ ይግቡ ማለት ነው፣ እና ክርስቶስን ይቀበሉ ማለት ነው፣ እነርሱም ይስሙ አለው። አብርሃም አይ አይደለም አለ። ኖ አብርሃም አባት ወይ፣ ነገር ግን ከሙታን አንድ ቢሄድላቸው እንኳ ሁሉም ንስሐ ይገባሉ አለ። ሙሴና ነቢያት የማይሰሙ ከሆነ ከሙታን እንኳ አንድ እንኳ ቢነሳ አያምኑም ብሎ በዛው መጨረሻ ዘጋው። ለምንድን የዘጋው? ለምንድን ነው አብርሃም የዘጋው? የእግዚአብሔር ሐሳብ ነው እየተናገረ ያለ። እግዚአብሔር ወገኖቼ ሆይ ጊዜ ሲሰጠን የመዳን ቀን አሁን ነው ሲለን አሁን ነው መዘጋጀት ያለብን። ነገ አናቅም፣ ስለ ነገ አናውቅም፣ ስለ ዛሬ ነው የማውቀው። መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። ዛሬ ከዳንን እናመልጣለን። ዛሬ ካልዳንን ግን ሞት መጥቶ ከተኛንበት ሊወስደን ይችላል። ምክንያቱም ሰው የተማረ ሰው ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች እንደገና ደግሞ የተለያዩ ትልልቅ ባለስልጣኖች እንደገና ተኝተው በዛው ይቀሯሉ። የተማሩ ሰዎች፣ የምናውቃቸው ሰዎች እንደገና ደግሞ ለሕክምና ሄዳለሁ ቼክ አፕ አለኝ ብለው ገና ሲሄዱ እዛው ይቀሯሉ። እዚህ ተኛ ተብሎ በዛው ኦፕሬሽን በዛው ይሞታል። ይሄ ብቻ አይደለም፣ ሰዎች ወደ አገር ቤተሰብ ለማየት ሲሄዱ ድንገት አይሮፕላኑ ይከሰከስና በዛው ያልቃሉ፣ ይሞታሉ። እና ይሄ ብቻ አይደለም፣ ሰዎች በቃ ይታመማሉ። ሰዎች ይታመሙበት ምክንያት የለም፣ በዛው በዛች በሽታ ምክንያት በቃ ወዲያው ይሞታሉ። እና ሰው የሚሞትበት ብዙ መንገድ አለ። ሰው ወጥቼ ሰው ደርሼ ልምጣ ጠይቄ ብሎ ሲሄድ በዛው ይጠፋል። እንደገና ሰው እዚያ ድርሼ መጣው ሲል መንገድ ላይ ሰዎች በጥይት ይገሉታል። እንደዚህ አይነት አደጋዎች በየጊዜው እንሰማለን፣ በኒውስ እንሰማለን፣ እንደገናም ደግሞ እንደዚሁ እንሰማለን። እና ወንድሞች እናቶች፣ ይሄ ሁሉ ማስጠንቀቂያ ነው። የእኛስ ፍጻሜያችን የት ነው? መጨረሻ ከሞትን በኋላ የት ነው የምንሄደው? መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ወገኖቼ ሁለት መንገድ አለ። መንግስተ ሰማያት የሚባል በክርስቶስ ኢየሱስ ለሚያምኑ ሁሉ ኃጢአታቸውን ይቅር ለተባለላቸው እነሱ የሚኖሩበት ዘላለማዊ ቤት አለ። ዘላለማዊ ኑሮ የሚኖሩበት መንፈሳዊ ዓለም በመንግስተ ሰማያት ከእግዚአብሔር ጋር ከክርስቶስ ጋር ከቅዱሳን መላእክቶች ጋር ለዘላለም ከቅዱሳን ጋር ወንድሞቻችን፣ እህቶቻችን እንደገና በክርስቶስ ኢየሱስ አምነው ያሉ ሁሉ የሄዱ አምነው ያንቀላፉ ማለት ነው። እነዚህ ሁሉ እንቅልፍ ይባላል። ወገኖቼ ወይ በስጋ ምንም እንኳ ቢሞቱ ምንም እንኳ ቢለዩ መንፈስ ራሳቸው ወይም ነፍሳቸው ሌላ መንፈሳዊ አካል አለ። ስለዚህ በሰማያዊ አገር ለዘላለም እነሱም ይኖራሉ፣ በእረፍት ይኖራሉ፣ በደስታ ይኖራሉ፣ በፍቅር ይኖራሉ፣ እየዘመሩ ይኖራሉ፣ ለዘላለም እግዚአብሔር እያዩ ደስ ብሏቸው ይኖራሉ፣ ሐሴት እያደረጉ። ይሄ ነው ምርጫው አንዱ። ሁለተኛው ምርጫ ግን ክርስቶስ ኢየሱስን እምብኝ አልፈልግም ለሚል ሰው ደግሞ በኃጢአቱ ምክንያት ይሞታል። ምክንያቱም እግዚአብሔር ሂድ ጥፋ ብሎት አይደለም፣ ነገር ግን ሌላ ኦፕሽን የለም። ሁለት ነው መንገዱ ብያለሁ፣ አንድ የሞት አንድ የህይወት፣ አንድ ደግሞ ወደ ሲኦል፣ አንድ ደግሞ ወደ መንግስተ ሰማያት፣ አንድ ከእግዚአብሔር ጋር አንድ ከሰይጣን ጋር ነው። ስለዚህ ሰው እግዚአብሔርን አልፈልግም ካለ ሌላ ዓለም አይኖርም፣ ከሰይጣን ጋር ነው ማለት ነው የሚኖረው። ሰይጣን ደግሞ ከእሱ ጋር አብረው የወደቁ መላእክቶች የተዘጋጀላቸው የእሳት ባህር አለ፣ ሲኦል የሚባል ጨለማ ያለ ስቃይ ያለበት ለዘላለም እሳቱ የማይጠፋ ትሎች እንሆ የማይሞቱ ለዘላለም ጩኸትና ለቅሶ ጸጸት ያለበት ጥርስ ማፋጨት ያለበት ያን ደግሞ አስቀያሚ ሽታ ያለበት ለዘላለም ነው
አንድ ዓመት አይደለም፣ ሚሊዮን ዓመት አይደለም፣ ቢሊዮን ዓመት አይደለም። ለዘላለም መውጫ የሌለው መንገድ የሌለው ድረሱልኝ ቢባል ማንም ሊደርስ አቤቱታ ቢባል ማንም የማይመጣና የማይሰማበት እግዚአብሔር ጣልቃ ሊገባበት የማይችል አንድ ካፉ ወጥቷል። ወንድሞቼ እናቶቼ፣ ይሄን ላስፈራራችሁ አይደለም፣ ነገር ግን ዛሬ ህይወታችሁ ለጌታ ያልሰጣችሁ ወቶቼ ወንድሞቼ እመክራችኋለሁ፣ በክርስቶስ ኢየሱስ እመኑ። ዛሬ መዳን እንሆ ለእናንተ እግዚአብሔር ቀን ሰጥቷል፣ እድል ሰጥቷል። አታላግጡ ወይም ደግሞ አታሹፉ። ጴንጤ ነው አትበሉ። ወንድሞቼ እናቶች፣ እየነገርኳችሁ ያለ የእግዚአብሔርን ቃል ነው። መዳን በማንም የለም። ኢየሱስ ክርስቶስ አለ እኔ መንገድና እውነት ህይወት ነኝ አለ። ያለ እኔ ወደ አብ የሚመጣ የለም አለ። ወደ እግዚአብሔር ለመሄድ ከእግዚአብሔር ጋር ለመኖር ክርስቶስ ነው መንገዱ። ለምን እሱ ነው የሞተልን። ማንም አልሞተም፣ መላእክት አይሞትም። ለምን ቢሞትማ ያድነን ነበር፣ ግን ሊሞት አይችሉም። ለምን ደም የላቸው መንፈስ ናቸው። ኢየሱስ ክርስቶስ ግን ከቅድስት ድንግል ማርያም ስጋ ይዞ መጣ። ንጹህ ሆኖ ንጹህ አምላክ ነው፣ በመንፈስ ቅዱስ የተጸነሰ ነው። ስለዚህ አምላክ ሆኖ ስለኛ ኃጢአት ሆኖ በመስቀል ላይ ሞተ። በእሱ በምናምንበት ኃጢአታችን ሁሉ ደሙ ያነጻናል። ከዛ በኋላ ወገኖቼ ሆይ እንድናለን። ኢየሱስ ክርስቶስ መጽሐፍ ሲናገር ስለ ኃጢአታችን እንደሞተ እንደገና ደግሞ በሶስተኛው ቀን ደግሞ እንደተነሳ ከሙታን ከዛም በ40 ቀን እየታያቸው ለቅዱሳን ለደቀ መዛሙርቱ ከዛም በኋላ ደግሞ እመጣለሁ ብሎ ወደ ሰማያት ሲያርግ እንዳዩት እናያለን። ኢየሱስ ክርስቶስ ዛሬ በአብ ቀኝ በአባቱ ዙፋን ቀኝ ተቀምጦ ስለኛ እየማልዳለን። ማንም አማልድም። ወንድሞች እናቶች፣ በምድር ሳለን ለሰዎች እንማልዳለን ካህን ስለሆነ። እሱ ግን ሊቀ ካህን ነው። እነሆ እሱ ግን በአብና በሰው መካከል በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ ነው፣ ክርስቶስ ኢየሱስ ነው። እሱ ነው ስለ ሰው ወገኖች የሚገደው፣ ከኔ ይልቅ እነሆ ስለ እናንተ የሚገደው ኢየሱስ ነው። ድካማችሁን የሚሸከም የእናንተን ኃጢአት የሚያውቅ የእናንተን ፍጻሜ የሚያውቅ የፈጠራችሁ የጀመራችሁ የሚያስፈጽማችሁ ያላችሁ እሱ ነው። እኔ አይደለሁም፣ ሰው ነኝና እወሰናለሁ። አንድ ቦታ ነው፣ እሱ ግን በሁሉ ቦታ ይገኛል። አሁን በዚህ ሰዓት አሜሪካ አለ፣ አሁን በዚህ ሰዓት ካናዳ አለ፣ አሁን በዚህ ሰዓት ኢትዮጵያ አለ፣ አሁን በዚህ ሰዓት ሳውዝ አፍሪካ፣ አውስትራሊያ አቦርጂኖች ጋር አለ። በየስፍራው የሚኖር እርሱ ሕያው ነው፣ ዘላለማዊ ነው። ማን? ኢየሱስ ክርስቶስ ከሙታን ተነስቶ ዛሬ ህይወትን ለእሱ ብሰጠው ኢየሱስ ክርስቶስ ወደ አንተ ቤት ይገባል። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ከእርሱ ጋር እገባለሁ፣ ራትም እበላለሁ። ወንድሞቼ ከእሱ ጋር ለመግባት ልባችሁን ክፈቱለት። ኢየሱስ ሆይ ና ግባ። ዛሬ ኃጢአቴን ሁሉ ይቅር በለኝ። ከአንተ ጋር ለመኖር እነሆ የዘላለም ህይወት ለማግኘት ወስኛለሁ። ይቅር በለኝ፣ በድያለሁ፣ ሶሪ እንበለው። እሱ ወደ ልባችን ይገባል። እሱ ሲገባ የሰላም አምላክ ነው፣ የሰላም ንጉስ ነው። ሰላምን ለነፍሳችን ይሰጣናል። እነሆ እንጨነቅ የነበረው እነሆ እንታወክ የነበረው ሰላም ስናገኝ እናርፋለች፣ ነፍሳችን ታርፋለች፣ ወደ ነፍሳችን እረኛ እንመለሳለን። ለዛ ነው ዳዊት ሲናገር እግዚአብሔር እረኛዬ ነው፣ እነሆ በለመለመ መስክ ያሳድረኛል። የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። በረብተ ዘንድ ይመረኛል፣ ነፍሴን መለሳት። እነሆ ስለ ስሙ በጽድቅ መንገድ መራኝ እንዳለ በጽድቅ መንገድ ይመራናል። ማን? ኢየሱስ ክርስቶስ። እሱ እውነተኛ እረኛ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ወንድሞቼ እናቶቼ፣ እግዚአብሔር አብ ወገኖቼ በድምፅ ይናገራቸው ነበር በዘመናት ለነቢያቶቹ። እግዚአብሔር ወልድ ስጋ ልብሶ መጣ። እግዚአብሔር መንፈስ ቅዱስ ደግሞ ከአብ ዘንድ ከወልድ ዘንድ መጥቶ ዛሬም በእኛ ውስጥ አድሮ እሱ በእኛ ውስጥ ይኖራል። አማኑኤል በውስጣችን ይኖራል። በምን አማካኝነት? በመንፈስ ቅዱስ አማካኝነት። እኛ መንፈስ ነፍስ ስጋ አለን። እነሆ በመንፈሳችን እግዚአብሔር ያድራል። እነሆ በስጋችን ማደሪያ ይሆናል። ይሄ ማደሪያ የእግዚአብሔር ማደሪያ ታምፕል ነበረ። እግዚአብሔር በመቅደስ ውስጥ ይኖር ነበር፣ በቅዱሰ ቅዱሳን ውስጥ። በቅዱስ ደግሞ ካህናቶች ነበሩ፣ በአደባባይ ደግሞ አህዛቦች ነበሩ። አሁን ግን እግዚአብሔር አምላክ በመንፈሳችን አድሮ ለነፍሳችን ህይወትን ይሰጣታል። እለት እለት ይጎበኘናል። እለት እለት ይፈውሰናል። እለት እለት ይቀድሰናል። እለት እለት ይባርከናል። እለት እለት ያሳድገናል። በውስጥ ሰውነታችን እንድንጠነክር እንድናድግ፣ እግዚአብሔር እንድንመስል እግዚአብሔር መንፈስ ቅዱስ በውስጣችን ገብቶ በቃሉ አማካይነት ወገኖች ህይወታችን ለጌታ ከሰጠን በኋላ ህይወታችን እየሰራ ለክርስቶስ ኢየሱስ ቀን መንፈስ ቅዱስ ያዘጋጀናል። የጌታ ስም የተባረከ ነው። ስለዚህ ወንድሞች እናቶቼ፣ ዛሬ ምርጫ ነው። ይህ ዓለም የሚጠፋ ነው ወገኖች ሆይ። ስንት አገር ነበሩ፣ ስንት ነገስታት ነበሩ፣ ስንት ባልጠጋ ነበሩ፣ ስንት የተማሩ ሰዎች ነበሩ በዚህ ምድር ላይ። ነገር ግን እነዚህ ሁሉ ድንገት አልፈዋል፣ ድንገት ሞተዋል። ብዙ ወንድሞቻችን እህቶቻችን ጌታን ሳያውቁ ሂደዋል። የት ሂደዋል? አሁን መጨረሻቸው ወደ ሲኦል። ሲኦል ምን አለ? ቅድም እንዳልኳችሁ ሲኦል እሳት አለበት። እዛ ላይ መናፍስቶች አሉበት፣ ርኩሳን መናፍስቶች አሉ። የምድር ኃጢአተኞች፣ የምድር እነው ጨካኞች፣ ነፍሰ ገዳዮች በሙሉ ያሉበት እዛ ነው። እዛ ጩኸት አለ፣ ሁል ጊዜ ያሳቃቂ ነው። ሁል ጊዜ ምጥ አለ፣ ሁል ጊዜ ቁጭት አለ። ተነግሮኝ አልሰማ ብዬ ንስሐ
ሳልገባ እድል ባልማግኘት ይያሉ እየተበሳጩ ጥርሳቸውን ያፋጩ እያለቀሱ በቃ አባቴ ድረስልኝ እናቴ ድረስልኝ ዘመዴ ድረስልኝ ማንም ሊደርስ የማይችልበት ጉድጓድ ነው ዘላለማዊ ሞት ያለበት ሲኦል ደግሞ መጨረሻ አይደለም ወንድሞቼ እናቶቼ ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ በርሱ የሚያምኑት ሁሉ ከርሱ ጋር አብረው ሻመ ሲነግሱ እንደገና በሲኦል ውስጥ ያሉት በሙሉ የማያምኑ እንዳለ እዛው ናቸው ያሉት የሚገርማ ሻመት ከጨረሰ በኋላ መጨረሻ ይሄን ፕላኔት እግዚአብሔር በእሳት ያቃጥለዋል ለምን ለዘላለም በመንግስተ ሰማያት ስለምን ነው ስለዚህ ሲኦል ያሉ ሞት እንደገና ዲያብሎስ እነዚህ መናፍስቶች በሙሉ ተጠርገው ወደ እሳት ባህር ይገባሉ ያ ደግሞ ዘላለማዊ ሞት ሁለተኛ ሞት ብሎ መጽሐፍ ቅዱስ ይናገራል ከዚህ ለማዳን ነው ኢየሱስ ክርስቶስ እንግዲህ መስቀል ላይ ሞተው ለፎርም አይደለም መስቀል ምናረጋው ክርስቶስ ስለኛ የሞተበት እነሆ ህይወቱን የሰጠበት ዛሬ ይሄን ህይወት መዳን ህይወት ወንድሞቼ እናቶቼ ቸል አትበሉ ዘመዶቻችን እህቶቻችን አጎቶቻችን አክስቶቻችን ልጆቻችሁ እነሆ ተስመልጦ ዛሬ በዚህ አጋጣሚ የመዳኑን ወንጌል መሰክርላችኋለሁ ኢየሱስ ክርስቶስ እነተኛ ጌታ እነተኛ ዳይ ነው በስሙ በማመን የኃጢያትን ስርየት ታገኛላችሁ ክርስቶስ ኢየሱስ ካመናችሁ በኋላ ደግሞ ደቀ መዛሙርት ትሆናላችሁ መከተል ማለት ነው ኢየሱስ ክርስቶስን መከተል ስንከተል ደግሞ የምን ማረው ትምርቶች አሉ በዚህ ዌብሳይታችን ገብታችሁ ትምርቶች አሉ ስለ ንስሐ ከዛም ደግሞ ክርስቶስ እንዴት መምሰል እንዳለበት እግዚአብሔርን መከተል እንደገም ማገልገል ምን ማድረግ እንዳለበት የደነት ትምርት የሚል በዚህ መጽሐፋችን ወይ በዚህ ውስጥ ታገኙታላችሁ በዌብሳይታችን www.mabratuministry.com ብላችሁ ብትገቡ ከዛ ውስጥ መጽሐፍቶችን ታገኛላችሁ እና የህይወታችሁ መመሪያ እና መጽሐፍ ቅዱስን ታረጋላችሁ ወደ ቸርች ደሞ ትሄዳላችሁ ወደ ቤተክርስቲያን የእግዚአብሔር ቃል ወደሚያስተምር ሙሉ ቃል ወደማለበት 66 መጽሐፍ ወደሚነበብበት ወደሚሰበክበት ደህነት ሊያስተምሯችሁና እንደገና ጌታ መከተል ደሞ ብትፈልጉ በመጠመቅ ብትፈልጉ ወንድሞቼ እኔ በአንድ ቦታ ወሰናለሁ እናንተ ግን ባለም ዙሪያ ነው ያላችሁ ስለዚህ ባላችሁበት ሁሉ ቸርች ሄዳችሁ የእግዚአብሔርን ቃል ስሙ የሰማችሁትን ቃል ደሞ ያዙ እመኑ ጠብቁ ከዛም በኋላ እግዚአብሔር በእናንተ ልክ ሰራለሁ እና ሰዎችን አትመልከቱ እግዚአብሔርን ብቻ የጠራችሁን ተመልከቱ ከዛ ኢየሱስን እየተከተላችሁ ከፍጻሜ እስከሱ ጋር ከሆናችሁ እግዚአብሔር እሱ ከእናንተ ጋር ይሆናል ጌታ ኢየሱስ ማለ እነሆ እኔ በሰማይና በምድር ሙሉ ስልጣን አለኝ ምን አለ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ያመነ ይድናል ያላመነ ይፈረድበታል አለ ስለዚህ ያመኑት ግርሙ እነዚህ ምልክቶች ይከተሏቸዋል ብሎ ስለ ምልክቶች ስለምናመን ሰዎች ምልክት ተናግሯል አንደኛ ስናመን እነሆ ምናረጋለን አጋን እናባራለን ከሰው ህይወት ውስጥ እንደገና በልሳን እናገራለን እንደገናም ደግሞ እጃችን በደዌሽ ላይ እንጭናለን ይፈወሳሉ መርዝ እንኳን ሰዎች ቢያጠጡን አንሞትም ለምን መድኃኒት የሆነው ክርስቶስ በውስጣችን ስላለ እንደገናም ደግሞ ደቀ መዛሙርት አድርጓቸው ስለተባለ ደቀ መዝሙር መሆን አለብን ተከታይ የክርስቶስ ማለት ነው ከዛ በኋላ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ከኛ ጋር ይሆን ከዛም በኋላ በዚህ ምድር ላይ እንኳን ብንሞት በመንግስተ ሰማያት የሚጠብቀን ትልቅ ቤት አለ ትልቅ ሽልማት አለ ከዛ ለዘላለም ከሱ ጋር በደ ስታና በፍቅር ከኢየሱስ ጋር ከክርስቶስ ኢየሱስ ጋር እንኖራለን ለዘላለም ዛሬ የመነግራችሁ የእግዚአብሔር ቃል ነው ወንጌል ነው የምስራች ነው ዛሬ ደስ ይበላችሁ በክርስቶስ ኢየሱስ እመኑ ታመልጣላችሁ ከዘላለም ስቃይ ከዘላለም ፍርድ ኢየሱስ ክርስቶስ እናንተን ይወዳችኋል ዛሬ ህይወታችሁ ለጌታ ኢየሱስ ክርስቶስ እሰጣለሁ የምትሉ ወንድሞቼ እህቶቼ ካላችሁ እጃችሁን አንሱ ልባችሁን አንድ ልባችሁን በእጃችሁ ላይ አድርጋችሁ እጃችሁን ወደ ላይ አድርጋችሁ እንደዚህ ብላ ጸልዩ አይናችሁ ጨፍናችሁ ጌታ ሆይ አባቴ ሆይ ኃጢያቴን ሁሉ ይቅር በለኝ እኔ ኃጢያትን ሰርቻለሁ በድያለሁ ከዚህ ቀን ጀምሮ ልጅህ ኢየሱስ ክርስቶስ ስለኔ ኃጢያት በመስቀል ላይ እንደሞተልኝ አምናለሁ ዛሬ በዛ ደም ልቤን እጠብ ኃጢያቴን ሁሉ ይቅር በለኝ ልጅህ አድርገኝ ጌታ ሆይ ወደ ልቤ ግባ ልጅህ አርገ ደግሞ ተቀበለኝ ስሜን በህት መዝገብ ጻፈው ስለ ተቀበልከኝ አመሰግናለሁ ሰይጣንን ዓለምን ሁሉ እከዳለሁ ጌታ ኢየሱስ ሆይ አንተን እከተላለሁ አንተ የሕያው እግዚአብሔር ልጅ ነህ ኢየሱስ ክርስቶስ ካንተ የተነሳ አሸናፊ ነኝ ስለ ተቀበልከኝ ልጅ ስላረከኝ አመሰግናለሁ እስከ ፍጻሜ ድረስ እጄን ያዝ አባት ሆይ በልጅ በኩል በክርስቶስ ኢየሱስ በማመኔ ህይወትን ስለሰጠኝ የመዳን ቀን ስለሆነልኝ አመሰግናለሁ በጌታ በኢየሱስ ክርስቶስ ስም አሜን መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል ስለዚህ ዛሬ ወንድሞቼና እህቶቼ ጌታ ኢየሱስ ክርስቶስን ያመናችሁ ሁሉ እህቶቼና ወንድሞቼ አንድ ቃል ነግራችኋለሁ መጽሐፍ ቅዱሳችን በ
ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ስለዚህ ማንም እነሆ በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል። ዋው! አዲስ ፍጥረት ናችሁ፣ አዲስ ናችሁ። ከዚህ በኋላ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ሁሉ እግዚአብሔር አዲስ አድርጎታል። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። ኦ! ከዚህ በኋላ እናንተ የሕያው እግዚአብሔር ልጆች ናችሁ። ስለዚህ መጽሐፍ ሲናገር ደግሞ በዮሐንስ ወንጌል ምዕራፍ 1:12 ላይ እነሆ በስሙ ለተቀበሉ ለአመኑ ስለተቀበሉት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ እናንተ ስልጣን አላችሁ፣ የእግዚአብሔር ልጆች ናችሁ። ኦ! በጸልዩ ሰዎች ምን ይፈወሳሉ? በታመሙት ላይ እጃችሁን ስጸልዩ፣ እንደገና ስጸልዩ ጸሎታችሁ ከዚህ ቀን ጀምሮ ይሰማል። በክርስቶስ ኢየሱስ ስም ጸልዩ። ስትበሉ፣ ስትጠጡ፣ ስታመሰግኑ፣ ስትሁሉ ነገር ስታደርጉ ሁሉም በክርስቶስ ኢየሱስ ስም እያላችሁ ጸልዩ። እግዚአብሔር ይሰማቸዋል። ከዚህ ቀን ጀምሮ ጸሎታችሁ ይሰማል። ከዚህ ቀን ጀምሮ ሰማይ በሕይወት መዝገብ ስማችሁ ተጽፈዋል። ከዚህ ቀን ጀምሮ እነሆ እናንተ የሕያው እግዚአብሔር ልጆች ናቸው። ብትሞቱ የዘላለም መንግስት ትወርሳላችሁ። መንግስቱን ትወርሱ ዘንድ ዛሬ ጌታ ጠርቷቸዋል። እንኳን ደስ አላችሁ። ሰላም ሁኑ። ጌታ ኢየሱስ ይባርካችሁ። ደህና ሁኑ። በጌታ በኢየሱስ ስም አሜን።